انك اتملكت غدني من هونش دم ايات من هونش تلنياله اوا من هونش سي قراش دغمكو ايو اسكي بدنب فكرنيو بميغرم سربرايز بروبوز ادرغلات من هل اندو سوان كمي بروبوز قنجو بروبوزال سرتو طرو غنزبا اغني بقى بانت بيت قلدك ሰማኛለህ እኔን የመሰለሽ ሚስቴትም ማታገኝም እሺ አው አውነትሽ የትም የትም ማትገኝ አው አንተማ ምን ታደርክ ያለ ቀለበት ያለ ሰርግ ቤት ድረስ ዘው ብዬ ገባውልህ የትም ማትሄድም ብለህ ነው አይደለ አቤት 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 እንዴት የሚጣፍጥ ምግብ ነው ያበላሽ እንዴው እንዴት ባለሙያ ነሽ ምስቴ ቆንጆ የነገር ፍርፍር ነው ያበላሽ ቆይ ስለ ጓደኛዬ እየወረው የምን ቀልድ ነው መቀልደው ታዲያ ምን ላደርግ ያንቺ ከቁርሱ በፊት ነገር ስታቀምሽኝ እንደው ዋት ሰጪኝ በኋላ ወራርደው ያቆብ በይደነው ስራ እንዴት ነው? ስራ በጣም ጥሩ ነው። እኔ የሚገርም ነገር የስራ ያለህን ፍቅር በጣም ሳላደንቅ ማለፍ አልፈልግም። አመሰግናለሁ ቦስ። ይሄን መስራ ቤት ለት ከቀን በመልፋት ወደ ላይ ከፍ ካረጉት ዋንኛውና አንደኛው አንተ ነህ። አይ ቦስ ምን መስራት ያለብኝ ነገር ነው የሰራሁት። ያ ደግሞ ግዴታዬ ነው። አዎ በርግጥ ይሄ የሁላችንም ግዴታ ነው። ያንተ ግን የተለየ ነው በጣም የተለየ ነው። ያው መስራት እኮ ጥቅሙ ለራስ ነው። ጥሩ እንግዲህ በርታበል መልካም ስራ እሺ እሺ ወሳ አመሰግናለሁ ወይ ግን አንቺ ልጅ ምን አግኝተሽ ነው እንደዚህ ለውጥ በለውጥ የሆንሽው በእናትሽ ንገሪኝ እስከዛሬ የምሄድበት መንገድ ትጂ በሌላ አቋራጭ ቀደምሽ የምን መንገድ ንግግርሽ ሁሉ ተለውጧል በእናትሽ አታጓጊኝ ንገሪኝ ብነግርሽም ላንቺ ይጠቅምሽ ምናልባት እኔም ሊሄድበት ይችላልው ንገሪኝ እሺ ባንድ ፈስተውክ ሰውዬ ባላብቱ የቱ ያ ትልቁ ሰውዬ አዎ ለአንድ ሳምንት ተንከባክብ ያጫወትኩት ብር በብር አደረገኝ እቺ የአንድ ሳምንት ጨዋታ እንደዚህ ህይወትን ይለውጣል እንዴ አይደለም ያን ሳምንት ጫወታ ይቀርና ያን ደቂቃ እንኳን ህይወት ይቀየራል ዋናው መንገዱ ማወቅ አይ እኔ እንኳን ይሄ መንገድ ይቀርብኝ አስኪደኝ መጀመሪያም እኮ ነገርሽ ነበር ያው በሰርግ ባታገኝ ማንቺ ማለት ዳርሽ አረባክሽ ቀለድሽ ጥሩማ ወይ ለምን ካፕታን ልደት አነስ ያለ ድግስ ነገር አዘጋጅቶ ቀለበት ወይም ሰርግ ነበር ለማጥቀው ያቆብ ትንሽ ነገር አይፈልግም ትልቅ ድግስ ነው መደገስ የሚፈልገው አሁን እንደ ትንሹ ሳይኖር ትልቁ መመኘት ምን ይፈልጋል ምን መሰለሽ ያቆብ ስራና ደሞዙ ከፍ እስኪል ጠብቀን ልክ ደሞዙ የተጨመረ ቀን ይሄ አለ አይደለ ጅል ያለ ሰርግ ደግሰን ለመጋባት ነው ያሰብነው ቆይ ቆይ እንዴ አንቺ አሁን የሱ ደሞዝ እስከሚያድግ ድረስ አንቺ ሳትወልጂ ልጅ ሳታቅፊ ከቤተሰቦች ተቆራርጥሽ ልትኖሪ ነው አንታይ እሺ ነው ምን አባቴ ላድርግ እኔ ከያቆብ ተለይቼ መኖር አልችልም በጣም አፈቅረዋለሁ ቋንቺ ለማስደሰት ትፈልጋለህ? ያቆብ እኔን ማስደሰት ብትፈልግ ኖሮማ አንተ ስል ከቤተሰቦቼ ጋር ተቆራርጥ ከጓደኞቼ በታችሁኝ ያየህ ዝም አትበል። ትዝይ እንደዛማ አትበል። ይቅን ከሌት መለፈው አንቺ ለማስደሰት። እሺ መቼ ነው የምታስደስተኝ?
በተስፋ ስንኖር እኮ ወራቶች አለፉ። ያለምንም ሰርግና ቀለበት ቤት ዘው ብዬ ገብቼ ቤተሰቦቼ ምን ያህል እንዳስከፋቸው ታውቃለህ። ግንሁልሽ አንቺንም እነሱንም በቅርቡ ነው የምናስደስታቸው። አኮራሻለሁ እሺ? አኮራሻለሁ። ወድጅ እኮ አይደለም የምጨቃጨቀው፣ የማደርገውን ነገር ስላጣው ነው። ያው አንተ ደግሞ ወንድ ስለሆንክ ይሄ ነገር አይገባህም። ይገባኛል እንጂ ፍቅር፣ አንቺ እኮ የምታስቢውን ሳላስብ ቀርቻለሁ። አየህ፣ አንተ ወንድ ነህ፣ እኔ ደግሞ ሴት። ሴት በመሆኔ ብቻ ቤተሰቦቼ ከኔ ብዙ ነገር ይጠብቃሉ። ያንን ማድረግ ደግሞ የኔ ኃላፊነት ነው። አፈር በልተው ተሰቃይተው ያሳደጉኝ ቤተሰቦቼን ማስደሰት የለብኝም? አለብሽ ማለት አለብን። ደግሞ እናደርጋለን። ይኸውልሽ ድል ያለ ድግስ ደግሰን ነው ቤተሰቦቻችንን ለምናስደስታቸው። ደግሞ ሳልነግርክ ምንድን ነው ጠዋት አከራዩ መጥተው ነበር የቤት ኪራይ ሊጠይቁ። አንቺ ረስቼው ለካ ቀኑ አልፏል። አዎ ሁለት ቀን አልፏል ብሎ እንዴት ቀውጦት እንደሄዱ ብታይ። ምን እሱ ደግሞ ሁለት ቀን አልፈው ብሎ ይቀውጣል እንዴ? ሁለት ቀን እኔ ስለማልነግር ነው እንጂ አንድ ቀን ሲያልፍ ብታይ እንዴት እንደሚሆን። በቃ እኔ ሰጥቼው አልፋለሁ። አንቺ አትጨናነቂ እሺ ፍቅር። ቢስኪ ደግሞ ይዛሩ ፍርፍር እንዴት ይጣፍጣል። ጆርገሽ ነው ገርምሻል። ይሄ ስልክ 35000 ብር የወጣበት ስልክ ነው። 35000? እኔ የምልሽ ግን 35000 ብርን ያክል ነገር ተሸክመሽ ዙሪ ትንሽ አይከብድሽም? እኔ ባወጣው መቀለል ይከብደኛል። ሩታዬ ግን እንደው አያድርግብሽ አይበለውና ቢጠፋ ወይም ብትሰረቂ አታብጅም? የሆነ እርቅ ጥላቲ እልም የ35000 ብር ስልክ ቢጣፋ የ35000 ብር ይመጣል ወይ 35000 ብር? ይሄ ብር እኮ ለኔ ብሰጡኝ አነስ ያለ ሰርግ ደግሼ ከቤተሰቦቼ ጋር ታረቀበት ነበር። እኔ ምልሽ ባለፈው ካፌ ውስጥ ያስተዋወቅኩሽ ሰውዬ ያ ባላብቱ አስተውስኩት እንደውም ጠይቅሻለሁ ብዬ። ቆይ ግን በዚህ እድሜው ምን ሆኖ እንደዚህ ገንዘቡን የሚራጫው እንዴ? እኛ ምን አገባን? ዋናው ገንዘቡ ነው። ወይ ገንዘብ በቃ እንደዚህ መጮቻው ነው ቀረ። እንደው ፈጣሪው ምን አለ እንደው ለኔም ትንሽ ብሰጠኝ። ስጥ ይሰጣል ነው አሰጣጥሽም ማሳመር ነው የሚሰጣ ይጣፋ። ሄሎ አቢ፣ ጓደኛዬ ጋር ሆኜ ነው። እሺ መጣሁ። የት ልትሄጂ ነው? ሰው ላገኘ ነው። ትንሽ አትቆይም? ያቆቢን እኮ አግኝተሽው ትሄጃለሽ ብዬ ነበር። ወይ እሱ ሌላ ቀን አገኘዋለሁ። አሁን በጣም ቸኩላለሁ። እሺ ቻቀሽቶ ምን ወረቀት ስትያዝ ምንድነው? ወርስ እንዴ? ቦስ የስራ አድገት ለኔ? አዎ፣ በመስሪያ ቤት ውስጥ ጥሩ መሻሻል ስላሳየ ደስ ብሎናል። በዛውም ደግሞ ብድሩን ፈቅደንላል። ወይኔ ቦስ፣
እንዴ ምን እንደምልህ ቃላት የለኝም በጣም ነው ማመሰግነው እንዴ ቦሽ ያመት ኑርልኝ እኔ አለ ግን የሚያስደስተ ሀል መስለኝም ነበር እንዴ እንዴ እንዴት አልደሰት ቦስ እንዴ በነፍሴ እኮ ነው ደረስክልኝ ኦኬ ባለፈው ያልከኝ የሰርግ ጉዳይስ እንዴት ሆነ ያው ቦስ ሚስቴ ከቤተሰቦቿ ጋር እንድትስማማ የግድ ሰርጉን መደገስ ነበረብኝ እና ለዛ ነው ብድርም የጠየኩት አሁንም አበቃ ሚስቴም ከቤተሰቦቿ ጋር ተስማምታ ትኖራለች እኔ ማስተክዛታለሁ ቦስ አራማክ ብገረም ሰው ባክ ዩድሲ ለማንኛውም የሶስት ወር ደሞዝን ፋይናንስ ክፍል አስቀምጬልሃለሁ ቦስ እንዶ ኡነት ያንተ ሁለታ የበዛብኝ ነው በጣም ምንም ችግር የለውም ምንም ችግር የለውም ያንድ ሳምንት የረፍት ጊዜን ጨምሬልሃለሁ ስራውን ማንተን ተናፍቁኛላችሁ ቦስ እንዴ ያቆቤ በቃ ረፍት አርክ ፈታ በል ያቆቤ ግድ የለም አይዞ ካልክ እሺ ፈታ በል እሺ እሺ አማኑ አሜን እሺ ሰላም እንደው ፈጣሪ ምን ይሳና ያልጠበቁት ነገር ተከላከልኩ አሁን ጨቅጨቅ የለም ምን ይል ሰርጉም ይደገሳል እሷን ልጅ በልጅ ነው ማረጋት በቃ ተመስገን አቤ ግን በሰላም ነው የፈለከኝ አይ በሰላም ነው አንድ ጉዳይ ለነግርሽ ፈልጌ ነበር ስለምን ጉዳይ ጠዋት አብራሽ የነበረችው ልጅ ስለ ትዝታ ብቻ እንደው ትዝታ ነው ስሟ እውነት ነው ስምን መላክ ያወጣል የሚባለው ነገር እውነትም ትዝታ እሷ ልጅ እባክሽ እንድታጣብሽ እንፈልጌ ነበር አራቤ እሷ ባለትዳርነች ባለትዳርነች ምን አይነት ደደብ ነው በእናትሽ እኔን የቀደመ አንድ ወንድ ነው ግን የምር ወድሃት ነው በጣም እንጂ እኔ ለመውደድ ምን ያሰኛል እንዴ ከመውደድስ በላይ ቢሆን ምን ይገርማል አይ እሱማ እንኳን አያንስም ግን ያው ሴቶች ብዙ ናቸው ብዬ ነው ያው ብዙ ነን አይ የእናንተ ሌላ የእሷ ሌላ ምን ያገናኘዋል የዛሬን ቀን መቼም ቢሆን አረሳው የደስታ ቀንሽ ስለሆነሽ ነው እንዴ አዋ ይሄኩንት የሆነውን ሁሉ ማመን አቃተሽ አይደል እንዴት ለምን በዚህ ቅጽበት እንደዚህ አይነት ደስታ ይገኛል ብዬ አላሰብኩም ነበር ይኸውልሽ ብሩን እንደተቀበልኩ ቀጥታ የሰርጉን ዝግጅት እንጀምራለን እንዴ ለምን ብሩን እስክንቀበል እንጠብቃለን እስከዛ አንዳንድ ቅዶችን እንጽፍና ማድረግ ያለብንን ከዛ ልክ ብሩ እንደተቀበልክ መገዛዛት እንጀምራለን ደሞ ሌላው ይወልሽ ከዚህ በኋላ መከላከያ ሞሰደሽን ታቆሚያለሽ እሺ ምን እኔ አላምንም እንዳረግስ ትፈልጋለህ እቲ ከቻልሽ እንደውም ይወልሽ ምን ታርግሽል ሄሎቲ ብታይ ዛሬ በጣም ደስ ብሎኛል እናትና አባቴ ላኮራቸው ነው ድል ባለ ሰርጋ ጉጪ አው በጣም ደስተኛ መቆጣጠር አቅቶኝ እኮ ነው የደወልኩልሽ እንኳን አብሮ ደስ አለን እሺ እሺ ቻው
تساري ليش دمو بتاي داري كو ياقوبي سربرايز ادرغني يا سرقاتن مولو وچ اغني ارا وي بتام دسيلال غاد بتام بتام نو دسيالين تاديات مچيم انداند نغروچن انايم امطالو ماشي طبقشالو Alright, no. Okay, no. I got a one. Oh, my God. I'm not sure. What's up? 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 Okay. Good day, Allah. أبيتني فلك بشيء زي تشيلي توم دندس إن ده درك شليل تيجي إيش نبى؟ أبي من ما درك تشلان لو من ما درك قال تشلان؟ من ما رتش نورتا نقرش أنا يقولش بوتا تدنا بزمني تسمتو إن يوم مالك وسميت إنه تسمعني سواء كاي هودي نور مالدلو سلزي إن دمن بلش ما جيني بتن نقر أما تشيلي مو كويش أنا أبي أسواء كو فكرة إني أنا تاهم بكر بدامو للتعبانو إيش نيم من ما درك تشلان لو؟ تشالش تشالش كلبش كونه تشالش ايوه من مسالش بزي على ملاي منهم كنزب ما يجزاو نغير يتلم غباش كنزب بزي بتشال هذا موكري لي ورتاو لك فلان بونه تمشي الشان كان غنيش من بجي خرجش لي ما رجلش نغرات بيجو لما بشاط شرط مش ወንድም ጋሼ እንዴት ነው እሺ ጋሼ በጣም ደስ ብሎኛል እንኳን ደስ አለ ይበልን ጋሼ ኮንዶሚኒየም ደረሰኝ ልትለኝ ከሆነ አይደለም አረ አረ እንደሱ አይደለም ጋሺ እና ምንድነው በሰርግ ላገባ ነው መቼም እዚህ ቤት ያለችው አንተተ ሌላ ልታገባ አይደለም እንዴ አረ እሱ እሷን ነው እንጂ ማገባው ጋሺ አሃ የደላው ሙቀኝ ካላሉ እሰይ ደግሰል ታገባት ነው አዎ ጋሺ ድል ያለ ሰርግ ደግሼ ላገባት በህግ አምላክ እንዴ ምን በህግ አምላክ ምን የኔን የቤት ክራይ ሳትከፍል ሚስት ለማግባት እንዳትሞክር አምስት ቀን ካለፈ አምስት ሰዓት ሆኖታል ስለዚህ ገንዘቤን ወዲበል ብያለሁ አይደለም እኮ አዳምጡኛ ጋሼ ያንድ ወር ከመሰጠት እኮ ከሶስት ቀን በኋላ የስድስት ወሩን ብሰጠት ይሻላል ብዬ ነው ምን ነው ከባንክ ቤት ዘረፍክ እንዴ ይሄ ሁሉ ባንዴ ለመጥፈል እንትያልከው እንደሱ አይደለም ጋሼ የሥራ እድገት አግኝቼ ነው አረ የሥራ እድገት አረ እኛም የቤት ክራይ እንዳንጨምርብህ ነው ለዚህ ነው የስድስት ወር ልትከፍል የመጣኸው አረ እንደዛ አይደለም እንዴ ያንድ ወሩን እኮ መስጠት ይችላልው ግን የስድስት ወሩ ጠርቀም ብሎ ሲመጣ ይሻላል ብዬ እኮ ነው ጥሩ ሐሳብ ነው አዎ ግን እርግጠኛ ነህ እንዴ ያው ጋሺ ይሙቱ ራስህ ድብን በል ይሙቱ ይለኛል እንዴ ጋሺ እኔ ከሞትኩ ማን ይሰጣታል የቤት ክራይ ሰኔል ደውላችሁ ምን አይመጡ? እነሱ ደግሞ እዚህ ምን ሰራሉ? እንዴ ሁለት እና ሶስተኛ ሚዜዎች እኮ እነሱ ናቸው። ይኸውልሽ እኔ አንደኛ ሚዜ እንደመሆን ይመጣል እኔንም አንቺንም የሚመጡን ሚዜዎች ናቸው መሆን ያለባቸው። እና ሰናይት እና ሳራ ይመጡንንም ይያልሽ ነው? አሁን በፍጹም አይመጡንንም። እኔ ደግሞ ከነሱ ጭማቀው ጓደኛ ይለኝም ታውቂያለሽ። ታዲያ ምን ተሻለን? ይኸውልሽ ካልሆነ
ገና የሚዜ ልብስ ሲለብሱ ሰርጉን የሚያደምቁ ቆንጆ ቆንጆ ሴቶች አሉ። እና እነሱ ልጠራቸው ነው ሳይሆን ያው ባልሽን አሳምኙና እነሱ ንከራያቸው። እንጂ ሳርዬ ይሄማ ሌላው ጭኮ ነው። ሰርግና ሞት አንዴ ነው እንግዲህ። እንደምንም ብለይ ሰርግሽን ማድመቅ ነው እንጂ እንዴ እንዴ አሮዴ ወንዶ ተገነጥለው ነው እንዴ? አልበም ቆም ምን ተፈጥሮ ነው የታሸ? ይሄው እንደምታየው ነው እንግዲህ። እንደሰማሁት በባንክ ዳታ ይዞ ሊሸጥዋል። ምን የመነዳ እርግጠኛ ነኝ ይሄ ተሳስቶ አምጥተው ነው የለጠፉት። እኔ ለቦስ ደውልለታለሁ። እንዴ እርግጠኛ ይሄ የታሸገ ይነሳል እንዴ? መዳ ፉ ቀድሞ ደሙዝ የሚከፍል ድርጅት ጭራሽ በዳ የማይደረገው እንዴ? ፉ ስልኩ ማይሰራ። እኔ ምልሽ ባለቤት እስከሚመጣ ለምን ጣብለን አንዳንድ እቃዎችን አንገዛም? አሁን ይመጣል። ፈርሞ እኮ ብሩን ለመቀበል ነው ሄደው። እንደውም እስካሁን ደርሶ ነው የሚሆነው። አይ እኔማ ሰዓት እንድንቆጥብዬ ነው። እሺ እንግዛ እንኳን ብንልኮ ብር ያስፈልገናል። ብሩን ደግሞ ገና እሱ መጥቶ ነው የሚሰጠኝ። ከፈለግሽ እኔ አንድ ያሽ ብር ላበድርሽ ሲመጣ መልሽ። እሺ እንችላለን። በቃ ልብስ ቀይሬ ልምጣ። አንሰውዬ ልታብድ ነው እንዴ? አዎ አበድኩ እኮ አሁንም አለየልኝ። ማበድ ጥሩ ነው። ማበድ የዘንድሮ ኑሮ ላለማወቅ ማበድ እድለኛነት ነው። ምን አለ በቀየርከኝ። አንተ ጭራሽ ትቀልድብኛለህ እንዴ? እኔ ለራሴ ጨንቆኛል። እዚህ ቀልድማ ካልክ አስደሳች ዜና ልንገርህ። አንተ እኮ ቀልድ ነው ፕሪንሰፉ ነው ልትለኝ ነው አይደል? በል በል እናንሳው እንግዲህ። ስለምትለው ነገር እኔ አላውቅም። አለቃህ በሙስና ተጠርጥሮ ታስሯል ነው። ቆይ ደስታ ነው መርዶ ነው ልንገርህ ያልከኝ? ላበደ ሰው ይማ ደስታው ነው። ምን አባቴ ነው? እንዴት አባቴ ነው ነገራት? እሺ ነው ሰርግሽ ተሰረዘ ልበለት? እላታለሁ ብለስ እንዴት ይባልልኛል? አፌ ራሱ እሺ ብሎ ይላል። ኧረ ወይኔ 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 ወይኔ! ይህ አከረ እያቋጠረብኝ ይቋጣል። ዱሲ ያስጠ። እሺ ለእሱስ ምን አባቴ ነው? አለቀልኝ አለቀልኝ። እኛኝ እኮ ነው የሚተፋኝ። ወይ ለምን እንዲያውቅ? አንተ ምን ይገትራል በር ላይ እንደ ሌባ? ግባ ወደ ውስጥ። እንትን እኮ ጋሼ ጸሎት ይዤ እኮ አንግባ ማለት አንግባ። ጤነኛ አይደለም እንዲህ አንተ ሰውዬ። ጤነኛ ማነኝ ጋሽ? ላስቆት ብዬ እኮ ነው። አሳቆት አይደል? ይኸውልህ እኔ የምስቀው የቤት ክራይን ስትከፍለኝ ብቻ ነው። አለበዚያ ከዚች ፍንግች አልልም። ደሞ እንደምትሰጠኝ ዛሬ ቃል ገብተሃል።
እቁቤን ራሱ በማመስሩ ነው ተበድሬ ከፈልኩት። ማለት ማቢውን እንደዚህ አልሰቃይም ነበር። ተበፈጠረሽ ተዙ እንደዚህ አትበይ። ከኔ የሚያንቺም ጥፋት አይደለም። ፈጣሪ አልፈቀደም ማለት ነው። ፈጣሪን እንደስታ ማይፈልግ ከሆነ ምን አደርጋለሁ? እሱ በቃሽ እስኪለኝ እጣበቃለሁ። እንደ በፈጠረሽ ተዙ እንደዚህ አትበይ። በቃዩ የሆነ መፍትሄ እንፈልጋለን። መፍትሄ? ምን አይነት መፍትሄ ነው የምንፈልገው? ሰማኛለ እንደውም ከዚህ በኋላ ላይ ሁሉ አልፈልግም። እኔ ለማን ተደሽ ተዙ አላውቅም፣ ግን አንተን ጭራሽ ማየት አልፈልግም። ተዙ እቺ ባልገባ ነገር እንደው ምን አስቀባጠረኝ እስኪ እሳቺ እስካገኝ ድረስ። አረ ተዙ ምን ይሆንሽ ነው? ተረጋጊ እንጂ። እኔ እኮ በጭንቀት ልፈነዳ ነው። ቆይ አንቺ ጋር ምንም የመፍትሄ ሐሳብ የለም? ዘመዶቼ ጓደኞቼ የሰርጌን የጥሪ ወረቀት ሲጠብቁ ሰርጉ ቀርቷል ነው የሚባለው። ይሄ እኮ ውርደት ነው። ይሄውልሽ እኔ ጋር አንድ መፍትሄ አለ። እኔ ያለው ሰርጉ አይቀርም። ምን አይነት መፍትሄ ነው? ጋሻቤ ላናግርሽ አስቤያለሁ። ጋሻቤ ደግሞ ማን ናቸው? ባለፈው ካፌ አስተዋወቁሽ። ስለምን ነው የምታወሪው? ይኸውልሽ የተሻለ ስራ እንዲያገኝልሽ እና ብድር እንዲሰጥሽ ነገር። እንዴ አላውቀው አያውቀኝ። ለማያውቀው ሰው ከመሬት ተነስቶ ብድር ያበድራል ማለት ነው? እሱም በእኔ ጣል። አንቺ ግን ተረጋጊና ወደ ቤት ተመለሽ። እኔማ ወደዛ ቤት ተመልሼ አልሄድም። እንዴት እሱ? የዛሬ ወንድ ልጅ ገና እግርሽ ከቤት ከመውጣቱ ነው ሌላ ሴት ይዞልሽ የሚመጣው። ሲፈልግ ትራሱን ታቅፎ ይተኛል። አያገባኝም። የሆነ አንድ ይሆናል። አሁን ነገሮችን ማስተካከል አለብሽ። ተነሽና ሂጅ አታስቸግሪ። Thank you.
እነ ሰርጉ ቀረ ይልሽ ነው? አዎ አቤ ደሞ አንድ ነገር እንድታደርግልኝ እፈልጋለሁ። ብቻ ለዛች ወዳታደር አልኩሽ ልጅ ሰርግ መደገሻ ገንዘብ እንዳትይ። ለትዝታ ስራ እንድትፈልግላት። ታዲያ ስራ ምን ችግር አለው? እንደውም ምን ጻፈ ይላልች እሷን ተከታተ ትሰራለች። እውነት? በእውነት? እንደውም እድሉን አንተን በደም ትጠቀምበታለህ። እድሉ ዋው ማቸም መቼም ቤትሽ ድረስ መሰስ ብሎ የመጣ እርዝግ አይገፋም። ተንከባክብሽ መያዝ ይኖርብሻል አይደል እንዴ? ነገ ነግራትና ይዣት እመጣለሁ። አይቱም ቀኑን ችግር የለም። እሺ በቃ አሁን ሂጂ ነግራታለሁ። ንገሪያት። መጣሽልኝ? ቤቴ አይደል? የት መሄጃለኝ? እንዳሰብሽው ስላልሆነ ይቅርታ። ምን ያህል እንደምወድሽ ታውቂያለሽ አይደል? አውቃለሁ ያዕቆቤ። ስላስከፋሁሽ፣ ስላሳዘንኩሽ ይቅርታ አድርጊልኝ። እኔም በንዴት እንደዛ ስለተናገርኩ በጣም ይቅርታ። ኧረ ችግር የለውም። እንኳን አንቺ መጣሽልኝ። ከዚህ በኋላ የትም አልሄድም። እሺ ሁሌ አብሬህ ነኝ። ፍቅር ቃሌን ስላልጠበቅኩ ይቅርታ አድርጊልኝ። ደግሞ ይኸውልሽ ኬትም ፈልጌ ድል አድርጌ ደግሼ ነው ማገባሽ። እሺ እኔም ስራ እየፈለግኩ ስለሆነ ይህንን ጊዜ ተጋግዘን እናልፈዋለን። እሺ በልኩድ በል ምግብ ነገር እንዴት ሰዓት ነግሪኝ መጣሽ? ያው ከቤት የትም አትወጭም ብዬ ነው። ለነገሩ እንኳን መጣሽ። ያዕቆብስ? ስራ ፍለጋ ብሎ ወጥቷል። የምስራች ይችልሽ ነው የመጣሁት። ምንድን ነው ስራ አገኘሽልኝ እንዴ? አቤን አናግሬው እኔ ጋር መጀመር ትችላለች ብሏል። ኧረ እባክሽ። እና መቼ ትጀምራለሽ? እንደውም ዛሬ እጃ መጣለሁ ብያለሁ። ተነሽ ተነሽ፣ ቶሎ በይ እና ልብስሽን ቀይሪና። ወይኔ ሩትዬ በጣም ነው የማመሰግነው። ሲቀይር እሺ በይ ቶሎ በይ ቶሎ በይ። ባሰብ ካንቺ ጋር ነኝ በሆነው ያጣሁሽ ሩታ ትልቅ ሰው ሩታ ትልቅ ሰው ሩታ ትልቅ ሰው። እንዴት ነሽ? ኦኬ ነሽ? ሰላም ነው? ኦራይት ነው? አለው አለው። ይመስገነው። ታውቂ ጤና ይስጥልኝ። በጣም ቆንጆ ልጅ ነች። ይሄ ሆቴል ባለቤት ያልኩሽ አቤ ማለት እሱ ነው? አዎ እኔ ነኝ። አብቹ፣ አብዬ፣ አቢቲ፣ አብሻ ይሄ ሁሉ ማለት ትችያለሽ። ማኛዬ። እሺ ትዝታ እባላለሁ። እሺ እሺ፣ ቁጭ በሉ። እንደሱ ነው መጠራ ትችያለሽ በፈለግሽ። ሩት እንዴት ነው? አለሁልህ አቤ። ያው ሩት እኮ አንዳንድ ጉዳዮችን አጫውተኛለች ስለአንቺ። መቼም እኔ የተቸገረ ሰው አይቶ ዝም ማለት በጣም አይሆንልኝ። እውነቴን ነው የምልሽ። በተለይ እንደ አንቺ አይነት ቆንጆ ተቸግሮ አይቶ ዝም ማለት ኩነኔ እንደ መግባት አድርጌ ነው የምቆጥረው። ስለዚህ በጋራ እነዚህን ችግሮች ለመፍታት እንሞክራለን። እሺ በጣም አመሰግናለሁ። ይኸውልሽ ትዝታ፣ እንግዲህ ማናችንም ሳንቸገር ሳንሰቃይ እዚህ ደረጃ የሚደርስ ሰው ያለ አይመስለኝም፣ ካልሰረቅም በስተቀር። ግን ችግሩን ሰርቶ ችግሩን ለፍቶ እወጣለሁ ያለ ሰው ደግሞ ጊዜ ወስዱ እንደሆነ እንጂ ምንም መፈታቶች አይቀርም ችግሩ። ይኸውልሽ እንግዲህ የፎቅ እንደምታየው አሁን ሲያዩት ያምራል አይደለ? ግን የዚህን ሆቴል መሰረት መጣያውን ፍራንክ እንዴት እንዳገኘ ነው ብታቂ አሁን ያለሽበት ችግር ላይገርምሽ ይችላል። እውነትን ነው የምልሽ። ማስቲካ ድፍን አዲስ አበባን አከልየዋለሁ፣ ማስቲካ በመሸጥ እዚህ ደረጃ የደረስኩት። ስለዚህ አይዞሽ፣ እየተመካከርን ችግሮቹን እንፈታቸዋለን።
عدل تعالين ملقى بزاتشو اي من ما نفلقم بون انقريو النقبانا بيتو الناس قمياتا اشان سلام نو سلام لن كله سلام سرا اندي نو من سرا ما فتاوكو سراو سلچت سلالاي نو نا ماتا غن ادرا غبيو اند فازر انغدي سلامساتو ادرا ماتا غبيو اند يزند تمت منم منم ماساس ستاهلو شجر يلو اش دمو بزا لا سكراچ يلات اي يا يوات نبر قدم ميول اند اند بوتا متالا اش اش دمانينو ملكام سراي አባት ጋቦቴ የናቲ ልጅ እንደው አንተ ሰውዬ ተሰማለ ያንተ የቤተሰብ ቆጠራ አያስፈልገኝ የሶስት ወር የቤት ክራይ አለበ ትከፍላለ ባለፈውም ከፍላለ ብለ ዋሽተኛል አሁን የሶስት ወርን ትከፍላለ እንደው ትንሽ ቀን ብቻ ይታገሱኝ ይከፍላለሁኝ ስማ እኔ ላንተ ቀን በሰጠው ቁጥር እያጣው እየነጣው እንደመጣ ታውቃለህ ወይስ አታውቅም አውቃለሁኝ እኮ ግን ያው ትንሽ ብቻ እኔ መተዳደረው በዚህ ቤት ክራይ ነው አምስት ቀን ሰጥቻለሁ እሺ እንደው እሱ ፈጣሪ ጨምሮ ጫማምሮ ይስጥ ሌላ ምን እላለሁ በስድስተኛው ቀን እቤት መጥቼ እቃህን ነው አሽቀንጥሬ ልመረውረልህ ነገር Thank you.
አበበ እጂጂ እናቶሽን ወደዛ ወደዘ እኔ አንቺ ደስ የሚለኝ አብስቲ እሺ ቅርታ ለምዶብኝ እኮ ነው ወይ ማለት ነው ተይው በስመ ትላንትና ማታርኩሽ ጓደኞቼ አዲስ ናይት ክለብ ተከፍቷል ብለው ሄጂ በስመ እንዴት ያለተ ልጆች አሉ አንቺ ወላድ በድባብ ትሄድ የሚያሰኘው ጊዜ ዘንድሮ ነው እውነቴን ነው ልጅ አሁን ድረስ ፊቴ ያሉ አይገርም በርግጥ ካንቺ አይበልጥም ቆይ የኔና አንቺ መቼ ነው ፈታ የምንለው እንዴ አንሹ እንጂ አንሹ ምን ችግር አለ ኧረ ምን ችግር የለ አንሹ ከኔ ጋር ስትሆኝ ዘና ፈታ ማለት አለብሽ እሺ ቀርታ ሄሎ ሄሎ ምንድነው ምን ሆነሃል? ናከራው ናቸው ዛሬ ብር ካላመጣ የመጨረሻ ነው ይያሉ ነው። እና ታዲያ እኔ ምን ላድርግ? እጄ ላይ ያለው 4000 ብር ብቻ ነው። እስቲ እንደው አንቺ ፈልጊ። ያማሃል እንዴ? 20000 ብርን ያህል ነገር ከየት አመጣለሁ? ነው እሺ እሺ በቃ። በልሻውን ለማንኛውም ስራ ላይ ነኝ። በኋላ ደውልልሃለሁ። ታም ተሽ ነው ማማ ሰጠሽ ከሩት ተበድሬ ነው አልጠይቃትም ብለሽኝ አልነበር እንዴ ታዲያ ማራ ይሳጣ ምን ማድረግ ነበርብኝ ደሞ በቃ ሰርተን እንከፍላለን በፍጹ በጣም ነው ማመሰግነው ይራክሻችሽ ነው እንዴ አንቺ ብቻ ምልሽን ካረክሽ ማድርግልሽ ነው ታይ እሺ በጣም ነው ማመሰግነው ደግነውራለን ባይ ደህና ደር ወለድ አለብን ምናምን ይያልክ እንዳቆም የነገርከኝ እንዴ ያኔ ነዋ እንዴ ያኔ የሚሳካ መስሎኝ አቆም ያልኩሽ አሁን አልተሳካም በቃ እንዴ ይኸውልሽ አሁን አደራሽን ብዬሻለሁ እኛ መኖር ሳንጀምር አይደለም ልጅ ስለመወለድ ስለ ልጅ ማሰብ ራሱ የለብን አሃ ለዛ ነው አግንኙነት ማድረግን እንደ ጦር ይፈራው አዎ ፈራለሁ ቀላል ፈራለሁ አሁንም ቢሆን ይኸውልሽ መድኃኒቱን ስትወስጂ እንዴ ባይኔ በብረቱ ካላየው ስሜት አይሳሉን ስሜት አልባዲ ኧረ ነው አዎ ለማንኛውም ቤዛ እባላለሁ። ያዕቆብ እባላለሁ። አዲስ አበባ በጣም አድጋለች። አዎ ቆየሽ ከሀገር ከወጣሽ? አዎ አንድ 10 አመት። ኦ በጣም ቆይተሻል። የት ነበርሽ? ኖርዌይ ነበርኩ። እና እዚህ ቤተሰቦችሽ ጋር ነው የመጣሽ? አይ ቤተሰብ የለኝም። የቤተሰብንም ፍቅር አላቆም። ታዲያ ማጋ ለማረፍ ነው የመጣሽው? ማረፊያ መች ይጠፋል ብለክ ነው? የመጣሁት የእናቴን ንብረት ለማስመለስ ነው ለፍርድ ቤት ጉዳይ። ኦ ይቅናሽ እንግዲህ። አሚን። ካላስ ቸገርኩ አሪፍ ወደምትለው ሆቴል ተወስደኛለህ? እሺ ይችላል። በጣም አመሰግናለሁ። አይ ምስጋና እንኳን አያስፈልግም። ስንት ነበር ሂሳብ ያልከኝ? 400 ብር።
ترف بر ستشنيال او لملكامنتك لتبركنا بدام نو ما مسكنو ليلى متبابرش نغير كالالو او بسلك قطرين بمست التوابرين فقادنيا كونك بزبوتوج سلامي يدولالو ماشي ماشي تنال እኔ ግን ምንስ አቤ እንዴት ነው በጣም ጥሩ ሰው ናቸው የቢክሬን ራሱ ይከፈልኩት እሳቸው በሰጡኝ 20 ሺህ ብር ነው ያራዳ ልጅ እኮ ነው አቤ አንቺ ብቻ ጠበቅ አርገሻሽ አው ጥሩ ሰው ናቸው የተወሰነ ጊዜ ሰራ አድርጌ ትንሽዬ ብድር ነገር ጠይቂያቸው ይሄን የሰርግ ድግስ ደግሼ ከቤተሰቦቼ ጭቅጭቅ መላቀቅ ነው የምፈልገው አሁንም እኮ ብጠይቂ እኮ ይሰጥሻል አንቺ ብቻ ለጥያቄው መልስ ይኖርሽ የምን መልስ ውይ አንቺ ደሞ እንደ ዘመኑ ሰው ነው መሆን ያለብሽ ካቤ ጋር መስራትሽን እንደ እድለኛ ነው መቁጠር ያለብሽ ጠጋብለሽ ተጠቀሚበት ሩት እኔኮ ጓደኛለኝ ገንዘብኮ የማይሰራው ነገር የለም ስንቶቻቸው ናቸው ለገንዘብ ብለው ባሉቻቸውን ጥለው የሚሄዱት ቆያምሻል እንዴ ስለምንድን ነው የምታወሪው እና እነሱ ስለተልከሰከሱ ነው መልከስከስ አለብኝ እንዴ እኔ እንደዛ ያልኩሽ አይደለም ያልኩሽ ተጠቀሚበት ነው በይ በይ እናቱ ስራ መግባት አለብኝ ነው ግን ግን ነግሪ አቤት አለቃ ፈለጉኝ እንዴ ምን መሰለሽ እዝታ አንድ ጉዳይ አጫውትሻለሁ ይያልኩ ለብቻ በሐሳብ ሰለሰል ስራዬንም በትክክል መስራት እንዳልቻልኩ ገባኝና ለምን ለስፋ ነገርያት ቁርጤና ላቅም ብዬ ነው የጠራሁሽ ያ ምን መሰለሽ ነው በቃ እንደሞድሽ ለመንገር ወሰንኩኝ በቃ እና ማፍቀር ነገርሬ ለመሰለ ማላገኝ ብዬ ነው ያስጠራሁሽ ማለት ምን መሰለሽ ያው የኔን ፍቅር ጥያቄን ተቀበለሽን አብረን ደስተኛ ህይወት ብናሳልፍስ ምን ይመስልሻል እንዴ አለቃ እኔ እኮ ባለትዳር ነኝ እንዴ ወይስ ተጋባችሁ ሳትጋቡ ነው እንዴ ባለትዳር ነኝ እንዴ እንዴ አንድ ባል እኮ ባል ሊያሰኘው የሚችለው መጀመሪያ ቤቱን ማቆም የሚችል ምሰሶ ሊኖረው ይገባል አይደል ትዳር አንቺን ሊያቆም የሚችል ቢያንስ ቀለም መስፈር አለበት አይደል እንዴ ግን እሱ ሰርጎ ማግባት እንኳን የገንዘብ ችግር ስለለበት እንዳቆማቸውተም በቃለው ቆይ እንዴት ሊያቆቻሉ አይተዘታ ነረባክሽ እንኳን ጭቀላሏን ነገር አይደለም ማንኛውንም ነገር ማወቅ የሚያስችል አቅም ያለኝ ሰው ነኝ ገባሽ ስለዚህ ባክሽ እኔንም ከበሽታ ይፈውሽ ማፍቀር ወንጀል አይደለም ልትረጅኝ ይገባል ጀመጭም ታገባለሽ ገን ዋናው ነገር ማፍቀሩ ሳይሆን በፍቅሩ ውስጥ አብሮ ለመኖር ምን ያስፈልጋል የሚለውን ጥያቄ መመለስ ነው ለዛ ደግሞ እኔ ተሟላሁ ነኝ ብዬ አስባለሁ ማለት ነው የምታየው ነው የምዋሽሽ ነገር አይደል በቃ ወይ እራት ልጋብዝሽ እና እራት እየበላን እናወራለን ካሪው መቼም አለቃ ጠይቆም ባይባል ፈቃደኝነትሽን ማለት ነው ታች የሚወርድ ቃልሽ እንዴ? አይ የለም። በቃ እኔ ታች ደርሽ። አብረን እንድንይድ ነው የጣራው ቁጭ በል። አይ ምንድነው? አበበ ይባላል። ታዲያ እኔ ታክሲ ሹፌር እንጂ እኮ ነብሰ ገዳይ አይደለሁ። አባቴ ነው። ኦ
አንቺ ነው የሚመስልት። አባቴ እንድታፋልገኝ ይፈልጋል። ችግር የለው። ታዲያ ለምን ፎቶአቸውን ፕሪንት አድርገን ያፋልጉኝ ማስታወቂያን ልጥፍ? አይውልክ ያቆብ፣ እኔ እዚህ መጣሁት የአባቴን ንብረት እንዳለ ለመውሰድ ነው። ምን ነው አንቺ እና ያለ አባትሽ ላይ ጨከንሽ? እሱም እናቴ ላይ እንደዚህ ነው የጨከነባት። ብታይ አረመኔ የሆነባት እናቴ ቁጭ ብላ እሱ ሴቶች ይዞ እየመጣ ይጨፍርባታል። እናቴ ታማ እሷ እንደማስታመም እሱ ግን ስለራሱ ስሜት ብቻ የሚጨነቅ ራስ ወዳድ አባት ሆነ። ቹ ምን አይነት ጊዜ ላይ ደረሰ? ዲሳው እንዴት ተጨካክኗል ባክሽ። አባቴ ከእናቴን የወሰደው እንዳለ ለመቀበል ነው የመጣሁት። ደግ አደረግሽ። እንዲህ አይነቱማ ጭራሽ ዝም ተብሎ መቀመጥ የለበትም። የእጁን ነው ማግኘት ያለበት። ስለዚህ እሱን በማፋለቅ ተባበረኛልክ? እኔ ተገቢውን ሁሉ ከፍላለሁ። እሱ ችግር የለውም። እኔ የምችለውን ነገር ሁሉ አደርግልሻለሁ። እስካሁን ድረስ የት አምሽተሽ? ስራ። ኧረ እባክሽ ስራ። እስከዚህ ሰዓት? አዎ ስራ ስራ ነው። ለመሆኑ ሰዓቱን አይተሽዋል? እስከዚህ ሰዓት ድረስ የሚያሽመሽ ምን አይነት ስራ ቢሆን ነው? አስቸኳይ ስራ ነበረ፣ መስራት ነበረብኝ። ሰርች እየመጣው ነው። ጥሩ። ደግሞ ያላየሁሽ እንዳይመስልሽ። እሺ፣ ማን የሸኘሽ? የማ መኪና ነው? ሰርቪስ ነው። ሰርቪስ? አዎ ሰርቪስ። ምን ነው እኔን ሰርቪስ አያደርሰኝም እንዴ? ተረጋጊ እንጂ። ከአንቺም ብሶ ደግሞ ትጮያለሽ እንዴ? እና ምን ላድርግ? ነገር ነገር ሲልህ። እኔ ነገር ነገር አላለኝም። የምን ነገር ነው? በእናትህ አጨቅጭቀኝ። አሁን ደክሞ ነው የመጣሁት። ምን ነው ያቆብ? በሰላም ነው? አይ ምን ማለትኩ? ትንሽ ደብሮኝ። ምን ነው? ባክሽ ከፍቅረኛ ጋር አልተግባባም። ችግሩ ምን ተነጋግሮ መፍታት ነው? እንጃ። ሰሞኑን ያመጣችው ጸባይ ግራ ያጋባይ ነው። ያለመደባትን ነገር አምሽታ ትመጣለች። አንዳንዴ ጭራሽ ጠጥታውላ ነው የምትመጣው። ድሮ ማቃትን ፍቅረኛዬን አልመስል ብላኛለች። ምክንያቷ ምንድን ነው? መጠየቅና መነጋገር ነው። እሺ፣ አንተ ጋርም ችግር ካለ መመርመር አለብን። አረ እኔስ ጋር ምንም ችግር የለም። በእርግጥ እሷ ድል ያለ ሰርግ ደግሳ ቤተሰቦቿን ማስደሰት ትፈልጋለች። እኔ ደግሞ እንደ ፍቅረኛ ያንን አላደረኩላት። ግን ፈልጌ ያረኩት ነገር አይደለም። ነገሮች አልስተካከለልህ ስላሉኝ እሱም ምን ችግር አለው? ነገም እኮ የሚደርስ ነገር ነው። ዋናው ነገር ፍቅር ነው። ፍቅር ለምትወዳት ሴት ስጣት፣ ደስተኛ አርጋት። የቻልኩትን ሁሉ ለማድረግ ሞክራለሁ። ለምን እንደዚህ አታረግም? ቆይ ምን ላድርግ እስኪ ንገሪኝ።
ሄሎ ሄሎ ፍቅር አቤት የት ሆነሽ ነው ምን ነው ደሞ በስልክም ልትጨቃጨቀኝ ነው ኧረ አይደለም አብረን እራት እንድንበላ ነው በዛው ምንድነውራ ፈልጌ ነው አሁን ስራ ላይ ነኝ ስመጣ እናወራለን አንቺን መሰለሽ ልጅ አይደለም እንዴት ምሽት እድሜ ልኩን ቢጠብቅ ያሳፈራል ላቢ እንደሱኮ አይደለም ሰሞኑን ያመሹ አይደል ቤት እየገባ ያለው እና ትንሽ ቅር ሳይለው አይቀር መሰለኝ ስለዚህ ምን እናረጋለን መሰለኝ ዛሬ አብረን እናመሽና ከነገ ጀምሮ በጊዜ ትገብለታለሽ አሁን አብረን እንሄዳለን እሺ የት አድረሽ ነው? ሩትጋ ነበርኩ። ከመቼ ወዲህ ነው ውጪ ማደር የጀመርሽው? እንዴ ይል ምን መሰለ ሩት አመመኝ ናይቶሎ ድረሽልኝ ስትለኝ ተነስቼ ሄድኩ። እና ታዲያ ደውለሽ አትነግሪኝም? እንዴ በቃ ደንግጬ ነበር። እንዴ አንድ ያለችኝ ጓደኛዬ እኮ ነች። አሁኑኑ ናይቶሎ ድረሽልኝ ስትለኝ ተነስቼ ሄድኩ። እና አሁን እንዴት ነሽ ታዲያ? አሁን አራ አሁን በጣም ደህና ነች። ደህና ናት። እኔማ ትመጫለሽ ብዬ እራት አቀራርቤ ስጠብቅሽ ነበር። በጣም ይቅርታ። ችግር የለም። በቃ እኔ ልብሴን ልቀይርና ወደ ስራ ልሂድ። ማታ እንገናኛለን። እሺ አንለል አወራችሁ? ከማጋ ምን ሆናል? ስለ ትላንት እኮ ነው ያወራ ያለሁት። ኦ ምን አላወራንም ባክሽ። ምን ነው ጓደኛዋ ታማ ሷጋ አድራጣዋት ነው መጣችሁ?
እና ምን አሰብክ? ያው ዛሬ ምን ደግመዋለና ሌላ ምን አማራጭ አለ? አይ ጥሩ። እና አሁን ወዴት ልሰድሽ? ወደ ፍርድ ቤት። አባትሽን ልከሽ? አይ መጀመሪያ ምን ማረግ እንዳለብኝ ማማከር አለብኝ። ኦኬ እሱ ጥሩ አሳብ። እንደውም በቃ ማቃቸው የፍርድ ቤት ሰዎች አሉ። እነሱ ጋር ወስድሻለሁ። በጣም ጥሩ። እሺ ሄሎ። እኔ ታፈጅ እንዴት እንደናፈቅሽ። እንዴ ከተለያየን እኮ 24 ሰዓት ራሱ አልሞላንም። እንዴ አንቺን የመሰለሽ ታፋሽ ዳንድ ሰከንድ መለየቱም ራሱ ከባድ ነው። የዞርሽ ነው? ቤት ነኝ። አያዬ ዛሬ እንኳን አልችልም። ሰሞኑን ራሱ ውጭ በማደሬ ደስ አላለውም። ቢሆንም አቤ ዛሬ ይቅርብን። እሺ ደውልሃለሁ። ሩት በጣም ስላመማትና ማንንም ስለሌለ እሷን ልንከባከባትና ላስተማማት ይጃለን። ነገ ጧት ስመጣ እናወራለን። ጀሩት ታመመች? ሩት ታመመች? ከዛ ከረፈፍ ባልሽ እኔ ናግብተሽ ስትኖር ይሻልሽ። በልበልበል በያቆብማ ቀልድ የለም። እኔ እኮ በጣም ነው የማፈቅረው። ማን ወይ ፍቅር ወይ ፍቅር ያላለ ዘፋኝ። እኔ ዘንድሮ ፍቅር ግርም ምን ይልኝ ነው? እኔ ምን ግን አቤ ግን እንዴት እስካሁን ሚስትና ልጆቹ ይሉህም? አረ እግዚአብሔር ይመስገን አሉኝ። ሁለት ተከዋክብት የመሳሰሉ ልጆች አሉኝ፣ አንድ ወንድ አንድ ሴት። ያው ከእሷ ጋር ባለመስማማት ነው የተለያየ ነው። ስገምት ግን ከሚስት ጋር የተለያያችሁት ቺት እያረክባት ነው አይደለ? መዋሸት አልፈልግም። አሁ ምንም እንከን የሌላት ሚስት ነበረች። ግን እኔ ምን ላርግ? እርግማን ይሁን ምርቃት ይሁን ያየሁት ሁሉ ያምረኛል፣ አያልፈኝም። ዞር ስል እችንም ያችንም እችንም ያችንም እችንም። እኔ ድፍን የከተማው ሰው እኔ ቢሆን ደስታ ነው አልችልም። ይሄ ካልሆነ ደግሞ በቃ ያንቀጠቅጠኛል፣ ያንዘረዝረኛል፣ እንደ እብድ ነው የሚያደርገኝ። እና እኔ ባገባሽ አይሻልም? ምን ባገባሽ አይሻልሽም ወይ? የሰርጉን ወጪ መሸፈን የማይችል ድንዙዝ ጋር ምን ያታግልሻል? እውነቴ ነው የምልሽ። ለቀን የምልሽን አዳምጪ። ቤተሰቦችሽን ለማስደሰት እኔ የሰርጉን ወጪ ልሻልና ጨፍረው ይዳሩሽ። ከዛ በኋላ ፈተሽ እኔ ታገቢኛለሽ። አይ አቤ፣ እኔ እናንተ ባልና ሚስት መሆን እንዳንችል የሚያደርጉ በጣም ብዙ ምክንያቶች አሉ። ለምን ብዬ አልጠየቅሽም? እድሜ ነው አንደኛው። እድሜ? አዎ እድሜ የታደለ ብቻ የሚያገኘው ነው። ስሚ፣ አሁን እዚህ ጋር ባየሽው የፍቅር ጨዋታ እድሜን በፍቅር ጨዋታ ላይ ምክንያት ማድረግ ይቻላል ብለሽ ትገምቻለሽ? አይቻልም። ሀቅ ያንቃል። ሀቅን ደፍሮ መናገር ያንቃል። ይልቅ ልንገርሽ አይደለ፣ ወጣቱ ነው አሁን ከየትም ቦታ ተልከስክሶ መጥቶ አንቺንም ለበሽታ ዳርጎ
ቤቱን የችግረኞች መኖሪያ የሚያደርግ ይልቅ እኔን አግቢኝና ከችግርሽም ተገላግለሽ ደስተኛ ህይወት ታሳልፊያለሽ። አይሻልሽም? ማና ምን ነው ያቆበይ? በሰላም ነው? አዎ በሰላም ነው። ትንሽ ደበረኝና አመጣው። እሺ ናከባ። ፍቅረኛ የለችም እንዴ? አዎ የለችም። ጓደኛዋ ጋር ነች። ምን ነው ጓደኛዋ አልተሻላትም እንዴ? አዎ አልተሻላትም። ማን ነው ግን እድለኛ? አንተ ወይስ ፍቅረኛ? ማለት ገብቷል ወክ እንጃ። ግን እኔ እሷን በማግኘቴ እድለኛ ነኝ። ለምን እንደዛ አልክ? ትልሽ እኔ የምታወቀው ስለፋ ግን ያስኩት ነገር አፈር ሲበላ ነው። ግን ትዙን ካገኘው በኋላ ብዙ ነገርን ቀይራልኛለች። ብዙ ጎዶሎ ይሞልታልኛለች። እኔ ግን እሷ የምትፈልገው አንድ ሰርግ ደግሼ ከቤተሰቦቿ ጭቅጭቅ ልገላግላት አልቻልኩ። እግዚአብሔር ከፈቀደ እኮ እሱም ይሆናል። እንጃ እኔ ያስኩት ነገር ሁሉ ያመልጠኛል። አሁንም እንዳያመልጠኝ እሰጋለሁ። መጀመሪያ ከእንደዚህ አይነት ሀሳብ ውጣ፣ ራስህን አረጋጋ። ሁሌም ይሳካል አገኛለሁ ብለህ አስብ። የዛኔ ታዲያ ሁሉም ነገር ይሆናል። በጣም አመሰግናለሁ፣ ግን በጣም ይቅርታ። እሺ፣ በጣም ስለጨነቀኝና የምሄድበት ቦታ ግራ ስለገባኝ ነው አንቺ ጋር የመጣሁት። ኧረ ምንም ችግር የለውም ያቆበኝ። በቃ መሽቷል፣ እረፊ አንቺም፣ እኔ ልሂድ። ነገ በጠዋት መሄድበት ስላለኝ በጠዋት ናሽ። እሺ እሺ፣ እመጣለሁ። ቻው፣ ደህና ደሪ። ደህና ደሪ። ቆየሁብሽ? ያው ወደ ሩምሽ እየወጣሁ። ኧረ እባክሽ እኔም ማረፈድኩ ብዬሽ ሊፍት እራሱ እኮ ቆሜ ነበር በደረጃ ላይ። እንዴት ሆነልሽ? ጨረስኩ እኮ። አሁን አባቴን ፊት ለፊት ማገኝበት ሰዓት ሆኗል። ግን እስኪ አንድ ጥያቄ ልጠይቅሽ። ምን? አባትሽን ስታገኘው እንደ በፊቱ ባይሆንስ? ማለት ተቀይሮ ብታገኙስ? አባቴ እንደዚህ የሚቀየር ሰው አይደለም። ይህኔ አንዷን ይዞ እየተንዘላዘለ ነው የሚሆነው። እሱ ምንም ስህተት ይስራ። አንቺ ግን እንደ ልጅ ይቅርታ አታደርጊለት? አላደርግለትም። ለምደም አደርግለት። ሲጀመር እኔ እዚህ የመጣሁት ለውርስ ጉዳይ ብቻ አይደለም፣ እንደሱ አይነት ክፉ ሰዎችን ለመቅጣት ነው። ይቅርታ ማድረግም እኮ ቅጣት ነው። ይኸውልህ ያዕቆቤ፣ እናቴ ያኔ በጣም ታማ አቅም አንሷት መድኃኒት ስጡኝ እያለች እየለመነች፣ እሱ ከታች ከሰራተኛዋ ጋር ፍቅር እየሰራ ነበር። ሁለተኛ እንዳታነሳብኝ በእናትህ፣ ወደ ሆቴል ውሰደኝ። አንቺ ግን በቃ በአቤ ቀየርሽኝ አይደል? የኔ ቆንጆ፣ አንቺንማ እንዴት እከዳሻለሁ? እሱን ያገኘሁት ባንቺ አይደል እንዴ? ጥሩ ላይ ናችሁ፣ ያጣፍጥላችሁ። ግን እንዴት ነው? ደስ ይላል።
ፈታ ያለ ሰው ነው። አይ ጠበቅ አርከሻሽ እንጂ ምፈልገውን ገንዘብ ሳላገኝ ማይለቀዋል ብለሽ ነው? እኔ ግን እምልሽ ያቆብ እት ሄዶ ነው እሱም አለ። ያው እዚህ ሰሞኑን ስለማላደር ብቻውን ትራስ አቅፎ እየተኛ ነው። ብታይሩታዬ አቢን ካገኘው በኋላ ከያቆብ ጋር እንደድሮ መስማማት አልቻለም። ድሮም እኮ ሀብት ከደህነት ይበልጣል። አመመሽ እንዴ? አይ ደህና ነኝ፣ ግን ሰሞኑን ዝም ብሎ እንደዚህ ወደ ላይ ይለኛል። እሺ ወይ ተነሽ ሐኪም ቤት እንሂድ። አይ ዛሬ ሌዮና ካልተሻለኝ ነገ እንሄዳለን። ደህና ነኝ። እንዴት ነሽ? ደህና። ሩት ተሻላት እንዴ? አዎ ተሽሏታል። እንደውም ዛሬ እዚህ ነበር ያለችው። አይ ጥሩ። ተዙይ? አቤት። አቃለው እንደምትፈልጊው አልሆንኩልሽም፣ ማለት የምትፈልጊውን ነገር አላደረኩልሽም። ግን በጣም ነው ማፈቅሽ። ማፍቀር ሌላ ማድረግ ሌላ። ምንድን ነው የምትቀባጥረው? ነው ወይስ ጭቅጭቅ ፈለክ? አረ የምን ጭቅጭቅ? አረ እንደሱ አይደለም። እና ታዲያ ምንድነው ያለፈ ነገር እያነሱ እንዲህ ስላላደረኩልሽ ነው እንዲህ ላደርግልሽ ነው? ቆይ ሁሌ ማውራት አይሰለችም? ልሽ በቃ እኔ ናፍቀሽኛል። በቃ ጥሩ የፍቅር ጊዜ እንዲኖረን እፈልጋለሁ። ትዙይ ምንም ነገር ከማረጋችን በፊት አንድ ጥያቄ ልጠይቅሽ። ምን አይነት ጥያቄ ነው ደግሞ የምትጠይቀኝ? መከላከያ እየወሰድሽ ነው አይደል? አዎ እየወሰድኩ ነው። አዎ ትዙ እየወሰድሽ። በዚህ ከእጅ ወደ አፍ የሆነ ገንዘብ እያገኘን፣ በዛ ላይ እዚህ ሰው ቤት ውስጥ ተጠልለልማ ልጅ መውለድ ማሰብ እንደሌለብን ማወቅ አለብሽ ጎበስ። እና በቃ እየወሰድሽ ከሆነማ ምን ነው ዝሩ? ምን ነው ይሻል? አቤ አርግዣለሁ። አርግዣለሁ? አዎ አርግዣለሁ። እንዴ የምርሽ ነው? ታዲያ ነው ቀፍ? የምን ማቀፍ ነው? እኔ ራሴ በጭንቀት ልፈነዳ ነው። ምንድን ነው የሚያስጨንቅሽ? ምን መስነቅ ነገር አለ ነው ወይስ ከማንኛችን እንዳረገሽ ስለጠፋሽ ነው ተጨነቅሽው? ያረገዝኩትማ ካንተ ነው። እኔን ያስጨነቀኝ ማርገዜ ነው። እባክሽ እውነቱን ንገሪኝ። ይሄ እኮ ዓለም ነው። ምን ማለትሽ ነው? ያማል እንዲያቤ። አዎ ካንተ ነው ያረገዝኩት እያልኩ እኮ ነው። ታዲያ ያረገዘ ምን አስጨነቀሽ? ምንድን ነው ያሳሰበሽ እንዴ? እኔ አበበ ለራሴ ልጅ አይደለም ለማንም እተርፋለሁ። አቤ ረሳኸው እንዴ? እኔ እኮ ወደ አንተ የመጣሁት ለማርገዝ አይደለም። የሚያስፈልገኝን ገንዘብ ሰጠኸኝ፣ ድግስ ደግሼ ባሌንና ቤተሰቦችን ለማስደሰት ነው። አሁን ማን ነው የምታገቢው? ምን? አዎ ምክንያቱም ጽንሱ የኔ እኮ ነው። በሆድሽ ያለው ጽንስ የኔ ልጅ ነው። ትዙ እንዴ አስቢው እንጂ። እስቲ ተመልከች፣ አዳራሹ ሙሉ ድምተኛው ገብቶ የኔ ያንቺ ቤተሰቦች ወዳጅ ዘመዶቻችን ተሰብስበው እንዲህ ወደ አዳራሹ እኔ በሱፍ ሽክ ብዬ አንቺ በቬሎ ዝነት ጥብለሽ መሰስ ብለን ስንገባ ሙሽራይ ሙሽራይ የወይን አበባይ እየተባለ
ምን ሆነሻል አሞሻል እንዴ? ኧረ አላመመኝም። ታዲያ ምንድነው አስረ የምትመለለሽ? ቅድም የበላሁት ምግብ ነው። ምንም አልተስማማኝም በታይ። ያገኛችሁትን ዝም ብላችሁ ትበላላችሁ አይደል?
ከኔ ጋር ነው እስከዛሬ ለዘለልክበት ለጨፈርክበት ሰርተት ከፍለኛል የናቴን ንብረት ወደ ሰውን በግድ ታመጣታለ ይሄው ነው ፍርድ ቤት ወረቀ የኔ ትዙነች አረገዘችው ሷለች ሷለች ብያሉ በለኔ ቆሚ ሳዳምጣችሁ ነበር ምንስ ልበድልሽ ምንስ ባደርግሽ ሲት ቸክኝ ምንያለሽ በመፈለግኩ ተንከራተትኩ ሰፈር ቀይራለሁ ለዛ ይሆናል ያጣሽ ጽንሱ እንዴት ነው ደህና ነው በራሴ ጦሴ መጣው ታዲያ ይሄ ሁሉ ነገር ሁሉ ስለተፈጠረ በጣም አዝናለሁ በመቸኮል በመንገብገብ ያመጣው ጣጣ ነው ይበለኝ እድል ነው ያገኘሁት ያለፈው ሁሉ አልፏል አንመልሰው አሁን ደግሞ እኔም አለው ያረገሽው እኮ እንድሚ ነው ምችለውን ሁሉ አደርጋለሁ አንድ ነገር ብቻ ላስቸግርሽ ያዕቆብን ካገኘሽው ይቅርታይን አድርሽልኝ እሱ ንጹህ ልብና ጽኑ ፍቅር ያለው ሰው ነው ከዚህም በላይ ይገባዋል እንደምትፈልጋት አይነት ሚስት ስላልሆንኩልህ ይቅር በለኝ ብለሃለች በይ መቼ መጣሽ ነው? አንድ ሁለት ሳምንት ሆነኝ ከመጣሁ። ታዲያ ምን ነው እስካሁን ድረስ አታገኘኝ? አይ መጨረስ ያለብኝ ነገር ልጨርስ ብዬ ነው። ደህና ነክ? አሎ። ሚስቴን ተቀምቼ ሆቴል አጥቼ። ምናልባት የተቀመው የተሻለ ነገር ልታገኝ ቢሆንስ? አይ እባክሽ እኔ እንደሆነ እድሌ ነው። እኔ ግን አንተ የተሻልክ ጥሩ ሰው ትመስለኛለህ። በመስልሽም እኔ እንደሆንኩ ሰው አይፈልገኝም። እኔ አንተን ከመረጥኩስ እንደ ሆቴል አስተዳዳሪነትክ ስራ እንድጀምር ፈልጋለሁ። ደሞሽ ፌሬ ነክ ቤት ያድርሰኝ።